የጥምቀት በዓል በሐረሪ ክልል በሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በሐረር ከተማ በድምቀት ተከብሮ ውሏል። የበዓሉ ተሳታፊዎችም በዓሉን ሰላምና አንድነትን በሚያጎለብት እንዲሁም ወንድማማችነትን በሚያጠናክር መልኩ ማክበራቸውን ገልጸዋል። አብረን ተከባብረን ነው የምንኖረው እስከዛሬም። አሁን ቅርብ ጊዜ በዩንታው አማካኝነት ትንሽ መከፋፈል መጥቶ ነበር። አሁን ግን ደግሞ የተሻለ እየመጣ ነው። የተሻለ እንደውም የተሻለ አንድ እየመጣ ነው እና ጥሩ ነው ብዬ ነው የምገምተው። ደስ የሚል ጥምቀት የሆነ እንደጠበቅ ነው አይደለም። እንዲሁም እንደዚህ አልጠበቅ ነው ከሀገሪቱ ተጨባጭ ሁኔታ ግን አሁን ስናየው እጅግ በጣም ከድሮ የበለጠ ነው እንደምንም ማለት ይቻላል። ፍጹም ሰላማዊ በሆነ መልኩ እንደምታየው ነው። ያው ሰውም እርስ በርስ በመከባበር የድሮ የሐረርን የሰላም የፍቅር የመቻቻል ገጽታዋን እያየንበት እያሳለፍን እንገኛለን። በጣም ቆንጆ ነው። ሰላማዊ ነው። ጥሩ ነው። ሁሉም ህዝቡ እንደምታየው ነው። እግዚአብሔር ይመስገን። ሰውም ልቦና ወደ ልቦናው እየተመለሰ ነው። ሁላችንም ያው ወንድማማች ህዝብ ነው። የምስራቅ ሐረርጌና ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ እንዳሉት በዓሉ ፍጹም ሰላማዊ በሆነና የክልሉን የሰላም የፍቅርና የአብሮነት እሴት በሚገልጽ መልኩ ተከብሯል። ለዚህም የሌሎች እምነት ተከታዮችን እንዲሁም የጸጥታ አካላትና የክልሉ መንግስትን አመስግነዋል። ሐረር የሰላም ከተማ ሆናለች። በዚህ እንድትቀጥል ሌሎች ሁሉ አርአያ በመሆኗ በእውነቱ ከፍ ያለ ምስጋና ላቀርብ እፈልጋለሁ። የሐረር ክልላዊ መንግስት፣ የምስራቅ ሐረርጌ፣ ኦሮሚያ ክልል በአጠቃላይ የሰላም ከተሞች እየሆኑ ስለሆነ በጣም ነው የምናመሰግነው። የዘንድሮ በዓለ ጥምቀት የአንድነት ጥምቀት፣ የስምምነት ጥምቀት መሆኑን ነው የምናየው። ሙስሊሙም ክርስቲያኑም በህብረ ተባብሮ የሰራበት ሰዓት ስለሆነ ለሙስሊሙ ማህበረሰብና ለክርስቲያኖቹ ሁሉ ምስጋናችን እናቀርባለን። ይህን ፍቅር፣ ይህን አንድነት፣ ይህን መተባበር በመጀመሪያው በሐረሬ ስለነበረ አሁንም ወደ ጥንቱ ፍቅሩ ስለመጣ ሐረርን ልባዊ ምስጋና ላቀርብ እፈልጋለሁ። ዘገባው የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።